يسنبت زي ما قبجي على درسنا بيكي زيني على بيكي جنا كباب الساس سابي منه بيكي قلنا نعم تقبلنا قلنا قلت أديس يا وطن مدينة منه فكرة تار لما كرمنا زي ميجينيو سلام تاه بتام درس بلوجنا درس منه فكرة تار نو متلو يا تانو مسونو بمكبا كرمه ما تاتشن بزو ነገሮችን ያጣን ነው ታይዞና ያው የሁላችንም ማሰብ ነው ወይና ማስበው ያው ነው ይበግጥም በዚህ ማርጌ ያው መግለጽ የለተለየ ነገር የሚያደርገው ያስባል ስለዚህ ፍቅር ካልን ሌላው ነገር አለን በሚከፋ ያጣነውን ካወቀነው እኮ ምን ማግኘት እንደምንችል ደግሞ ግልጽ ነው አይደል በሚከፋ ችግሩን ስታቃ ያው መፍቴው ያው ተገኝቷል ይባላል ምን ነው ፍቅር አጣን ነው የሚለው ቤኪ ከዚህ መዲና መውጣት በኋላ ካድናቂዎች ያገኙ አስተያየት ምንድነው? አው በኦፊሻል የቲክቶክ አካውንቴም በዩቲዩብም ላይ ያሉ ኮሜንቶች ሞር ወደ መንፈሳዊ ህይወት እንድመጣ ከሙዚቃ ዓለም እንት እንድል ነው አብዛኛዎቹ ኮሜንቶች በመልካም ጎኑ ነው ምረዳቸው ነው በጣም እጅግ ደስተኛ ነኝ ማንኛውም ሰው እንደዚህ አይነት ህይወት ውስጥ ቢገባ ደስተኛ እንደሚሆነው ማሰቦ ነው በግሌ ምናምን አለው ዘማሪ የዘማሪነት ህይወት ወይ መንፈሳዊ ህይወት በመመረጥ ወይ ደግሞ ለየት ያለ ክብር አለው ቢያስባለውና በቀላሉ አንድ ሰው ድምጽ ስላለው ሙዚቀኛ ዘፋኝ ሊሆን ይችላል ግን ድምጽ ስላለ ብቻ መንፈሳዊ ብቃቱ ሳይኖርክ ዘማሪ መሆን አለብን በያላምንም እግዚአብሔር ፈቀደው ሰዓት ሲሆንና ጥሪ ሲሆን የኔም ፍላጎት ነው አሁን ግን ለጊዜው ሙዚቃ ውስጥ ነው መቆየው ማለት አው ከቤተ ክርስቲያን ተገኙ ቤተሰቦች ነው ተገኙ አው አው ወደሞች ዲያቆናት ናቸው ይሄን ብቻ አይደለም ሰፊ ሙዚቀኛም በሆን በሙዚቃ ህይወቴ ውስጥ ሞቲቬት ሊያደርጉ የሚችሉ ነገሮችን ፖዚቲቭ ነገሮችን በመስራት ነው ወደፊት መመቀጠለውና ለወዳጆች ላናቀች በዚህ አጋጣሚ ማለት መፈልገው በማንኛውም መንገድ ጥላቻን መጥፎ ነገርን ከመደግፍ ሐሳብ ጋር መቼም አታገኙኝም በሙዚቃ ውስጥ መልካም ነገርን ለመስራት ሞክራለሁ ነው ማለት አዲስ ነጠላ ዜማም ይሰራል እሱም እንደዚሁ አይነት ሐሳብ ነው ያለው መልካም ሐሳብን ፖዚቲቭ ነገር ነው እንጂ የፍቅር ሙዚቃ ነው ዘውዳ ለሜን ይሰኛል ኦልሬዲ ጻፍሰናል ስለ ሙዚቃ ነው ከኔ ጻሃይ የሚቀጥል ነው አው ያው ማለት ይችላል ሞር ለማለት አሁን ማለት ከፍታችን ከፋሲካ በኋላ ይሰርጋል ለወቅቱ ለዛ ወደ እንደሆነ ተብሎ ይታሰባል ለፍቅር ይተም በሚገባ የሚሆነው ሙዚቃ ነው ስለ ሆኖ በጣም በርካታ ባለሙያዎች ተሳትፎበታል ቆንጆ ነገር ነው እንግዲህ ጥሩ ነገር ጠብቁ ከበዓል በኋላ በቅርቡ ያገኘሁሽ ልማት ምንድነው በቅርቡ እንግዲህ እነሱም እኛም በግላችን ያን ያህል ወቀናውና ክብሩ እኛ ጋር ከመጣ በቂ ነው በሚል በሚዲያ ደረጃ ብዙም ተናላልነው ማንተ እንዴት እንደነሳዋል አቅም ቆየት ብሏል ትንሽ አዲስ አዋርድ ነው አውስትራሊያ ሀገር ነበር ይዘጋጀ ነበረው ማለዳ አዋርድ ወይ ፎከስ ኦን አቢሊቲ ይባላል ሞር የፊልም ፌስቲቫልና የፊልም አዋርድ ላይ ነው የሚሰሩት እዚህ ሀገር ሁለተኛ አመታቸው ነው ላይፍ ታይም ላይ በላይፍ ታይም ሽልማታቸው ተሸማሰግድን ሸልመው ነበር እንዴ ደሞ ኒው ካሚንግ ቤስት ኒው ካሚንግ አርቲስት በሚል ካታጎሪ የክብር ዋንጫ ተበርክቷል ይገባዋል ይያሉ ነው አይደል ምርጥ አዲስ የመጣ አርቲስት ይርዳውና ግን ተታቀለ በይወት ይርድሽ በስልክ እንዲያውርተን አቀል ባካል ያልተገናኘንም እስካሁን ዲው አጋጣሚዎች ማለበሩ ተገናኝ አንድ ላይ የመስራት ሐሳብ ቢኖር ጥሩ ነበር እንግዲህ እስኪ ያው ደግሞ አይደል እንግዲህ በቅርቡም ያስወልተኛ ክፍል ፈተና ጥሩ ጤታ አመጣተ ህግ ለማጥናት ሐሳብ እንዳለም ሰብቻለሁ አዎ ይመስገን እንግዲህ ብለናል ጥሩ ዳኛ ወይ ጠበቃ እየመጣ ነው በነገራችን ምን ነው ፍቅር አጣን ይላል ቤኪ ከወንዴ ጋር በመሆን ያቀርቡታል ሰይፉ በኢቢኤስ የዚህን ሳምንት ፕሮግራም ይሄን ይመስል ነበር በዚህ መዲና ነው ምን ሰነባበተው ሳምንት በሌላ ልዩ የመዝናኛ ዝግጅት ለመገናኘት ያብቃን ፈጣሪ ኢትዮጵያና ህዝቧን ይባርክ ይከተላል ቤኪ below me
كفكر ششتا ألم ساسات سو سقا وسيوم نفس كسات يا لبات منورو اكتونا ليه